በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። በዛሬው በክፍል 10 የግዕዝ ትምህርታችን እስከዛሬ ከተማርናቸው አርእስት አለፍ አለፍ እያልኩ በማስታወስ ክለሳ አደርግላችኋለሁ። ምክንያቱም ቀደም ብዬ እንዳስታወስኳችሁ ክፍል 11 የመመዘኛ ጥያቄዎች የሚሰጡበት ክፍል ስለሆነ ለዚሁ መመዘኛ እንድትዘጋጁ ነው። በክፍል 1 የመግቢያ ትምህርታችን ግዕዝ ማለት ሁለት አበይት ትርጉሞች እንዳሉትና እነዚህም ነጻነት እንዲሁም አንደኛ የሚሉት እንደሆኑ፣ ሌላው ደግሞ ግዕዝ የኢትዮጵያውያን የጋራ ቋንቋ ወይንም ኢትዮጵያዊኛ እንጂ ማንም ወይም በማንም ልዩ ጎሳ የማይጠራ መሆኑን፣ በዚህም ምክንያት ግዕዝን ለመማር የጎሳም ሆነ የሃይማኖት የሌላም ልዩነት ሊገታን እንደማይችል ተምረናል። በክፍል 2 መግቢያ ከክፍል 1 በመቀጠል የግዕዝን ታሪክና ጥቅም በመተረክ ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት የዓለም ቋንቋዎች ለምሳሌ እንደ ዕብራይስጥ፣ ግሪክ፣ አራማይክ ከመሳሰሉት አንዱ መሆኑን፣ የዓለም ምሁራን እንደሚያምኑበት ከኢትዮጵያ ውጭ በቲዎሎጂ ተቋማትም እንደሚያስተምሩት ማለትም በሌላው ዓለም ከሁሉም በላይ የዓለም ሕዝብ ስለ መጽሐፈ ኩፋሌና መጽሐፈ ሄኖክ ሊያውቅ የቻለው በግዕዝ ቋንቋ ተጽፎ ከተገኘው ጥንታዊ ጽሑፍ በየቋንቋው በማስተርጎም እንደሆነ የዓለም የታሪክ የሥነ ምድርና የቲዎሎጂ ምሁራን ሙሉ በሙሉ የሚያምኑበትና የሚያስተምሩትም እውነት እንደሆነም ተምረናል። ከዚህ በላይ ክፍል 1 እና 2 በማለት የጠቀስኳቸው እንደ መግቢያ ባጭሩ ስለ ግዕዝ ትምህርትና ጥቅም ያየናቸው ሲሆኑ የሚቀጥሉት የዋናው ትምህርታችን ክፍሎች ነበሩ። በክፍል 1 የግዕዝ ትምህርታችን ስለ 10ቱ መራሕያን ወይንም ስለ 10ሩ መሪዎች ወይንም የስም ተለዋጮች በሰፊው ተምረናል። በክፍል 2 ስለ አንደኛ መደብ መራሕያን ለነጠላ ቁጥር እስከ ምሳሌው በአረፍተ ነገር በማስገባት አይተናል። በክፍል 3 ስለ አንደኛ መደብ እንዲሁ በብዙ ቁጥር ምህነ ስለሚለው ማለት ነው ምግበር ሰብአ በአርአያነ ወበአምሳሊነ የሚለውን እንደ ምሳሌ በመውሰድ አይተናል። በክፍል 4 ስለ ሁለተኛ መደብ መራሕያን እና በአረፍተ ነገር ልምምድ በማድረግ ተምረናል። በክፍል 5 ስለ ሶስተኛ መደብ መራሕያን ልምምድ፣ በክፍል 6 ስለ 5ቱ አዕማድ እና ክርስቶስ ተንሥአ እሙታን የሚለውን ምንባብ በመውሰድ ትርጉሙንና የአቀማመጥ ስልቱን በደንብ ተለማምደናል። በዚህ በክፍል 6 5ቱ አዕማድ ያልናቸው አድራጊ፣ ተደራጊ፣ ተደራራጊ፣ አድራጊ፣ አስደራጊ የሚሉት ናቸው። በክፍል 7 ስለ መጠየቂያ ቃላት ተምረናል። ለጥያቄ በግዕዝ ቋንቋ ለጥያቄ ስለምንጠቀምባቸው ልዩ ልዩ ቃላት ልምምድ አድርገናል። በክፍል 8 ስለ 26ቱ የግዕዝ ፊደላት ዝርዝርና ትርጉም እንዲሁም ስለ ተጨማሪ ዲቃላ ፊደላት ክለሳ አድርገናል። በመጨረሻው በክፍል 9 3 አበይት አርእስትን አይተናል። አንደኛው አበይት አናቅጽ ከኃላፊ እስከ ትእዛዝ የሚሉት ማለት በግዕዝ ቋንቋ ታላላቅ
አናቅጽ ወይም ግሶች ተብለው የሚጠሩትን አይተናል። ሁለተኛው የአስሩ መራህያን ግሶች የሚጨርሱባቸውን ሆሄያት አይተናል። ሶስተኛው አስሩ መራህያን እንደነባር አንቅጽ ወይንም ግስ ያገለግሉ ተመልክተናል። አስሩ መራህያን ብዙ ጊዜ የሚሆኑት በስምምነት የሚገቡ ሲሆኑ በሌላ መልኩ ደግሞ እንደ አንቀጽ እንደ ማሰሪያ እንደ ገብ ነው እንደሚያገለግሉ በሰፊው አይተናል። በመሆኑም በመጠኑ እስካሁን በተማርናቸው ክፍሎች ላይ በቂ የሆነ ግንዛቤ ይኖራችኋል ብዬ አምናለሁ። ስለዚህ እነዚህን ያለፉትን አርዕስት እየጠቀስኩላችሁ ተመልሳችሁ እንድታዩአቸው ነው። በእያንዳንዱ ክፍል ምን ምን እንዳለ ካወቃችሁ ተመልሳችሁ ታዩአቸዋላችሁ፣ ታዳምጣላችሁ፣ ታነባላችሁ፣ ጥያቄውን ለመመለስ እንዲረዳችሁ ማለት ነው። ስለዚህ የግዕዝን ቋንቋ በሚገባ ማወቅ ከፈለግ ያለፉትን ትምህርቶች እንዲሁ የራሳን አዲሱን መጠበቅ ሳይሆን እየተመለስን መከለስና በቃል መያዝ ያለባቸውንም እንደገና ማየት መቻል። ከዚህ ቀጥሎ በክፍል 11 የመመዘኛ ትምህርታችን ወይም የመመዘኛ ጥያቄዎች ውስጥ እንዴት ጥያቄዎቹ እንደሚቀርቡ በክፍል 11 የመመዘኛ ትምህርታችን ወይም ፈተና ውስጥ ጥያቄዎቹ በምን አይነት መልኩ እንደሚቀርቡና እናንተ ደግሞ እንዴት መልስ መስጠት እንደምትችሉ አብራራላችኋለሁ። ምክንያቱም መልስ ለመስጠት አንደኛ የአማርኛ ሶፍትዌር ላይኖራችሁ ይችላል፣ በኢንተርኔት ላይም ላይሰራ ስለሚችል ለመልስ በጣም ቀላል በሆነ መልኩ መመለስ እንደምትችሉ አድርጌ ነው ማዘጋጃቸው። ለምሳሌ ያህል ጥያቄ 1 ዓለም ስለ ዳሽ ማወቅ የቻለው በግዕዝ ቋንቋ ተጽፎ ከተገኘው ጥንታዊ ጽሑፍ በማስተርጎም ነው ይላል ጥያቄው። መልሱ አንደኛ ምርጫ የዘፍጥረትና የኩፋሌ መጽሐፍ፣ ሁለተኛው ምርጫ መጽሐፈ ዕዝራና መጽሐፈ ጦቢት፣ ሶስተኛው ምርጫ መጽሐፈ ሄኖክና መጽሐፈ ኩፋሌ። ስለዚህ ትክክለኛው መልስ በሶስተኛ ቁጥር ላይ ያለው ስለሆነ መልሱን የምታስቀምጡት በኮሜንት ቦታ ላይ ኪውን ትጽፉና ኪው ጥያቄ ለማለት ነው፣ ኪው አንድ ኤ 3 ትላላችሁ። ኤ አንሰር ማለት ነው። ይሄን በጽሑፍ አስቀምጥላችኋለሁ። የጥያቄውን ቁጥርና የመልሱን ቁጥር ብቻ ነው የምትጽፉት። ምንም የሚያስቸግር ነገር የለም ማለት ነው። ሁለት ነገሮችን ብቻ ታስቀምጣላችሁ። አራት ነገሮች Q1A2 ስለዚህ ሁለት ፊደሎችን እና ሁለት ቁጥሮችን ብቻ ታስቀምጣላችሁ ማለት ነው። ሁለተኛው ጥያቄም ያው ለምሳሌ የቀረበው እንደዚያው ነው ማለት ነው። እነዚህን በጽሑፍ አስቀምጥላችኋለሁ። እንግዲህ ያለው የክለሳ አይነት ይሄ ነው። ሌላው ሁለት የግዕዝ ጽሑፎችን አነብላችኋለሁ። ቃላቱን በጽሑፍ አስቀምጥላችኋለሁ። እነዚህን የግዕዝ ጽሑፎች ራሳችሁ ለመተርጎም ትሞክራላችሁ። ምንም ፈተና አይደለም ወይም ጥያቄ አይደለም፣ ራሳችሁ ለመተርጎም ትሞክራላችሁ ማለት ነው። መልስ መስጠት የምትፈልጉ በኮሜንት መልክ መልሱን መስጠት ትችላላችሁ፣ በተለይ በአማርኛ መጻፍ ከቻላችሁ ማለት ነው። ምን ማለት ነው? የግዕዙን ጽሑፍ ወደ አማርኛ ለመቀየር ትሞክራላችሁ እያንዳንዳችሁ። ሁለት የተለያዩ ጽሑፎች ናቸው። በግዕዝ አነብላችኋለሁ፣ ቃላቱን በጽሑፍ አስቀምጥላችኋለሁ እያንዳንዱን ቃል፣ ግን ትርጉሙን አልፈታውም። ትርጉሙን የምትፈቱት እናንተ ናችሁ ማለት ነው። ስለዚህ የመጀመሪያው ጽሑፍ ሰላም ለክሙ አሃውየ ወአሃትየ አርድእተ ልሳነ ግዕዝ ኩልክሙ ዮም እፈቅድ ከመ እንብብክሙ ወአነብወክሙ በይነ አሰርቱ ወአሃዱ ክፍላተ ትምህርትነ ዘመሃርኩክሙ በቅድ ወእምኔሆሙ እጤይቀክሙ አሰርተ ጥያቄያተ ወናሁ ይደልወክሙ ታንብቡ ወትስምዑ ሁሎሙ አርእስተ ትምህርት ዳግመ። አንድ ጊዜ ደግምላችኋለሁ። ሰላም ለክሙ አሃውየ ወአሃትየ አርድእተ ልሳነ ግዕዝ ኩልክሙ ዮም እፈቅድ ከመ እንብብክሙ ወአነብወክሙ
بين أسرتو وأهلو كفلات تمهرتنا زمهركو كمو بكدو ومن يهومو بكأيك أكمو أسرتا إياك إعاتا وناهو يدلو أكمو تانهمو وتسلو كلومو أرأستا تمهرت داقما ودهولتا نيو يجئز صحوف هيرالو ذاتي تمارا ملئكت تبصح هذا أرديتي أرديت لسان جئز زبها بكلو تفكرة أو أرديت أفكاركو كما أمهاركمو بين زينا فترة زئجزي أبهر أملاكنا بك أدامي إلات وينم بأهود إلات قبرة زي أبهر سمايا ومدرة بسنوي إلات قبرة باهرة ويلسة بسلوس إلات قبرة حمل مال سائر وإلت أوى وأزريتا برو إلات قبرة أحايا وورها وكواكبتا بهاموس إلات قبرة إنسسا وأراويتا وعيوافة وكلو بسلوس إلات قبروم وين فتروم لأدام وهيوان بإسيه وبإسيتا وبسحابيت إلات عرفة إبزيئنا وين إبزيئ أمير وكلو قبرو عند قدير من الله تعالو ذاتي تمارا ملئكت تمسع حابة أرديتية أرديت لسانة قئز زبها بكلو تفكرة أو أرديت أفكاركو كما أمهاركمو بين زينا فترة زئجزي أبيها أملاكنا بكدامي إلات قبرة زي أبيها سمايا ومدرة بسنوي إلات قبرة باهرة ويبسة بسلوس إلات قبرة حامل مالا سائر وإز أوى وعزريتا برابو إلات قبرة صحايا وورها وقواكبتا بهاموس إلات قبرة إنسسا وأراويتا وعيوافة وكلو بسدوس إلات قبروم لأدام وهيوان بإسيه وبإسيتا وبسابيت إلات عيرافة إكزي أبيها إن كلو قبرو داكي كسلا